አስዋንን ማፈንዳት እንችላለን። የዲፕሎማቱ አነጋጋሪ ሐሳብ ሶማሊያ በኢትዮጵያ ጦር ተሸንፋ ስትወጣ በሺዎች የሚቆጠሩ ምርኮኞችን ይዛ ሸሸች። እነዚህ ምርኮኞች 10 ዓመታትን በሞቃዲሾ የጨለማ እስር ቤቶች ካሳለፉ በኋላ በመንግስቱ ሰላዮች አስገራሚ ጀብዱ አምልጠው ወደ ሀገራቸው እንዲመጡ ተደረገ። ኮሎኔል መንግስቱ ኃይለማርያም አይናቸውን ባርግዞ የተጎሳቆሉ ምርኮኞችን ሲቀበሉ ሶማሊያን ለመበቀል ቃል ገቡላቸው። ኮሎኔል አስማማው ቀለሙን በአምባሳደር ሽፋን ወደ ሞቃዲሾ ላኩና አገሪቱን ከአናት እስከ ጣት እንዲሰልላት አደረጉ። ከዛ የሶማሊያን ተቃዋሚ ሸማቂዎች እየረዱ ዚያድ ባሬን ከስሩ መዝምዘው ጨረሱት። ኮሎኔል መንግስቱም ቃል የገቡትን ብቀላ በተግባር ፈጽመው አሳዩ። ዛሬ አነጋጋሪ ቃለ መጠይቃቸውን የምንሰማላቸው ቀደምት የውትድርና ሰው ዶክተር ፍሳ አስፋው ይባላሉ። በሰራዊት ውስጥ ከፍተኛ ማዕረግ ላይ የደረሱ ወታደር ሲሆኑ በውጭ ጉዳይም የከረመ ትምህርት፣ ልምድና ታሪክ ያላቸው ናቸው። ኮሎኔል መንግስቱ ምርኮኞቹን ሲቀበሉ ከጎናቸው ቆመው ነበር። ሶማሊያንም ሲበቀሉ አብረዋቸው ነበሩ። ታዲያ ይላሉኝ ሰው፣ ያኔ ሶማሊያን በስልት መዝምዘን እንደቀጣናት አስፈላጊ ከሆነ አሁንም አስዋንን ተሽሎክሉከን ማፈንዳት እንችላለን ብለዋል። በእርግጥ ሰውየው የጦርነት ደጋፊ አይደሉም። ጊዜው በዲፕሎማሲ የሚቆመርበት እንጂ በጦር የሚፎከርበት እንዳልሆነም ይገባቸዋል። ነገር ግን ግድ ከሆነ ይህን ማድረግ አይከብድም ይላሉ። ለሁሉም ሀሳባቸውን ቃል በቃል እናዳምጥ። ከተወዳጁ የሪፖርተር ጋዜጣ ላይ ቃለ መጠይቅ ለውድ ተመልካቾቻችን በሚመች መንገድ ቀንጭበን እንዲያዘጋጅተነዋል። መልካም ቆይታ። ጋዜጠኛ፣ ኢትዮጵያ ሶማሊያ አንድ እንድትሆን ትደግፍ ነበር እያሉኝ ነው? ዶክተር ፍስሐ፣ አሁን አንድ እንዲሆኑ ታግላለች። ይህን ማንም የሶማሊያ ምሁርም ሆነ ፖለቲከኛ ሊክደው አይችልም። የመጀመሪያው ጠቅላይ ሚኒስትራቸው ሸርማርኬ ይባላል። እዚህ አዲስ አበባ ነበር። በነገራችን ላይ ቤቱን እንኳን መጠቆም እችላለሁ። ራስ መኮንን ድልድይ የፈረሰው ባለፎቁ የግሪኮች ቤት እዚያ ነበር የሚኖረው። የኢትዮጵያ ዲፕሎማቶች ናቸው እንደ ሶማሊያውያን ሆነው ለሶማሊያ አንድነት የተዋጉት። ጅቡቲ እንደሚታወቀው ለ99 ዓመታት በውል ነበር የተሰጠችው። በዚያው ግን ነጻ አገር ሆናለች። አገሪቱ ግን ከኢትዮጵያ ጋር የቅርብ ዝምድና ያላትና ለኢትዮጵያውያን እንደ ሁለተኛ ቤት የምትታይ ናት። የአሁኑ የጅቡቲ ፕሬዝዳንት ድሬዳዋ ያደገና አማርኛ ጭምር አቀላጥፎ የሚናገር ነው። ጅቡቲ ከቅኝ ግዛት ነጻ ስትወጣ ከኢትዮጵያ ጋር መቀላቀል ሲገባት የፈረንሳዮች ፍላጎት በዚያን ጊዜ ሻርል ደጎልም ለመፍቀድ ዝግጁ ሆኖ ሳለ፣ ነገር ግን እኔም ሆንኩ ብዙዎች በማናውቀው ሁኔታ ችግር ተፈጠረ። ጅቡቲም ነጻ አገር ሆና ቀረች። ሆኖም ጅቡቲና ኢትዮጵያ ተሳስበው የሚኖሩ ወንድምና እህት ጎረቤት አገሮች ናቸው። ጅቡቲ ተመልሳ የኛ የምትሆንበት እድሉ ነበር። ለማጠቃለል ያህል ኢትዮጵያ በአፍሪካ ቀንድ እጅግ የተከበረች ሀገር ነበረች። ኢትዮጵያ በውትድርናውም በለው በዲፕሎማሲው በቀጠናው ሀያል ሀገር ነበረች። ጋዜጠኛ፣ ከሱዳን ጋር የነበረው ግንኙነትስ? ዶክተር ፍስሐ፣ ጥሩ ግንኙነት የነበረን ጊዜ ነበር። በተለይ ጀነራል አቡድ በነበረ ጊዜ ከንጉሱ ጋር ጥሩ አይነት ወዳጅነት ነበራቸው። ከግብፅ ጋር የነበረን ዲፕሎማሲያዊ ግንኙነት እንደሚታወቀው የሳሳ ነው። ከጥንት ጀምሮ ከግብጾቹ ጋር ያለን ግንኙነት ተበጥሶ ወደ ከፋ ጦርነት እንዳይገባ ጥንቃቄ የተሞላበት መንገድ ነበር የምንከተለው። በአባይ ጉዳይ በጣም ስሜታዊ ናቸው። አንዲት ጭልፋም እንዳይነካብን የሚሉ ናቸው። እኔ የውጭ ጉዳይ ሚኒስቴር የአፍሪካ ክፍል ምክትል በነበርኩ ጊዜ የግብጽ ዲፕሎማቶች ሁልጊዜ ወደ ሰሜን አካባቢ ይሄዱ ነበር። ለምንድን ነው የሚሄዱት የሚል ስጋት አደረብኝ። በየጊዜ የሚሄዱት በኢትዮጵያ ከሚተከለው ዛፍ ጀምሮ የአባይን ፍሰት የሚያጎድል ነገር መሰራት አለመሰራቱን ለመሰለል ነበር። ወንዙ ቦይ ተቀደደለት ወይ ብለው ያጠኑ ነበር። የዛን ጊዜ የውጭ ጉዳይ ሚኒስትር ዶክተር ፈለቀ ገድለ ጊዮርጊስ ጠንካራ ወታደርም ዲፕሎማትም ነበሩ። ለእሳቸው ይህ የግብጾች ሁኔታ ታስቦበታል ወይ የሚል ምክር አቀረብኩ። ቆይ ከደህንነት ጋር እንነጋገር ብለው ግብጾቹ ወደዚያ የኢትዮጵያ ክፍል ያለ ፍቃድ እንዳይንቀሳቀሱ አድርገናቸው ነበር። ግብጾቹ ይህን ሲያደርጉ የነበረው ለብዙ ዓመታት ነው። ከዚህ ከሙገር ጀምሮ ዛፍ መተከሉን ሲቆጥሩና ወንዙ መጉደሉን ሲሰልሉ ነው የኖሩት። ግብጾች ከእኛ ጋር በዚህ ደረጃ የመጠራጠር ግንኙነት ነው የፈጠሩት። ከሱዳን ጋር የነበረንን ግንኙነትም ይሄው የግብጾቹ ተጽዕኖ ሲጫነው ቆይቷል። የምስራች አልሳም ፕሮፐርቲስ በመሃል ሜክሲኮ ለሚያስገነባው አራተኛ መንደር ሽያጭ ጀመረ። አልሳም ከዚህ ቀደም በቦሌሊና አፓርትመንት፣ በካሳንቺስ ሳኩር እና በሜክሲኮ አልሳም ቁጥር 1 አፓርትመንትን በፍጥነት ገንብቶ አስረክቧል። አሁን ደግሞ በዚሁ መሃል ሜክሲኮ የአራተኛው መንደር ሽያጭ ከልዩ የበዓል ቅናሽ ጋር ጀምሯል። ቅድሚያ 15% ከ2.1 ሚሊዮን ጀምሮ በመክፈል ቀሪውን በ2 ዓመት ከ6 ወር ጊዜ ማጠናቀቅ ይችላሉ። ቤቶን ከ24 እስከ 30 ወራት ድረስ በሙሉ ግንባታ ይረከባሉ። ስልክ 0986442900። አልሳም ፍጥነትና ውበት መለያው ነው። አልሳም የታማኝ ልጆች ውጤት። ሱዳን ከቅኝ ግዛት እንድትወጣ ኢትዮጵያ ድጋፍ አድርጋለች። መረሳት የሌለበት ደግሞ ኢጣሊያ ኢትዮጵያን በወረረ ጊዜ ሱዳኖች ባለውለታችን ነበሩ። ያኔ የእንግሊዝ ቅኝ ተገዥ የነበሩ ቢሆኑም ነገር ግን ለሱዳኖች ነው ባለውለታነቱን የምንሰጠው። በወረራው ዘመን ሱዳን ለእኛ መረማመጃችን ነበረች።
ብዙ ኢትዮጵያውያንን ተቀብላለች። ብዙ ድጋፍ በሱዳን አግኝተናል። ይሁን እንጂ ኤርትራ ተገንጣዮች በግብጽ ገፋፊነት ሲፈጠሩ ሱዳን አስጠልላለች። ሱዳን የኢትዮጵያ ሽምቅ ተዋጊዎች ድንኳኗን አኖራለች። በዚህ ምክንያትም አንድ ጊዜ በውይይት ሌላ ጊዜ ውል ሲፈርስ ወጣ ገባ በሚል ግንኙነት ነው የቆየ ነው። ወደ ጦርነት ደረጃ የሚያደርስ ነገር የለንም። አሁን እንደምናየው ብዙ ኪሎ ሜትሮች ወደ ኢትዮጵያ ድንበር ገብተው ተቀምጠዋል። ያን ጊዜ ግን አይደፍሩንም ነበር። ሱዳን ውስጥ ያልተጠለለ ሸማቂ አልነበረም። ሆኖም ብዙም አይደፍሩንም ነበር። ጋዜጠኛ፣ በቅርቡ ከሶማሌላንድ ጋር ኢትዮጵያ የተፈራረመችው ስምምነት ከሶማሊያ ጋር ከባድ ፍጥጫ ፈጥሯል። ይህ የሶማሊያ ግዛትን መውረርና ሉዓላዊነት መዳፈር ተደርጎ በሞቃዲሾ ሰዎች እየታየ ያለ ጉዳይ ሲሆን ቀጠናዊ ውጥረትም አስከትሏል። ይህ ለምን የተፈጠረ ይመስሎታል? ዶክተር ፍስሐ፣ ኮሎኔል መንግስቱ ከስልጣን ወርደው መለስ ዜናዊ በነበሩ ዘመንም ኢትዮጵያ የሶማሊያ አንድነትን ስትደግፍ ኖራለች። ሶማሌላንዶች በኮንፌዴሬሽን የመዋሃድ ጥያቄ አቅርበው እንደነበርና መለስ እንዳልተቀበሉት ሰምቻለሁ። በነገራችን ላይ መለስ ዜናዊ የመሩት የኢህአዴግ መንግስት ከአንድ ትልቅ ስህተት በስተቀር የኢትዮጵያን የዲፕሎማሲ ፖሊሲ አስጠብቆ ነው የዘለቀው። ሶማሊያ እንድትገነጣጠል አልደገፈም። አልሸባብ በሚመጣ ጊዜም የኢትዮጵያን ጦር ልኮ ለሶማሊያ መጠናከርና አንድነት ተዋግቷል። ይህ ታልፎ አሁን የተፈጠረ ሁኔታ የሚገርም ነው። ኢትዮጵያ በታሪክ ከአንድም ሶስት የባህር በሮች የነበሯት ሀገር ነበረች። አሁንም ቢሆን የባህር በር ያስፈልጋታል። ይህ ሳይሆን የቀረው ደግሞ በመንግስታት ስህተት ነው። የኢህአዴግ መንግስት አሰብን አልፈልግም፣ ኤርትራም ትገንጠል ብሎ አገሪቱን ወደብ አልባ አደረጋት። የመለስ ዜናዊ መንግስት በግሌ የኢትዮጵያን አንገቷን ኤርትራን እና ሆዷን አሰብን ቀዷል ነው የምለው። አሁን የባህር በር ያስፈልገናል። ነገር ግን ባህር በር የምናገኘው እንዴት ነው የሚለው ወሳኝ ነው። ዛሬ የዓለም ሁኔታ ተቀይሯል። ዛሬ በማስፈራራት የሚፈጸም ነገር የለም። ዛሬ እኛ 120 ሚሊዮን ህዝብ ቢኖረንም ጅቡቲን እንኳን ማስፈራራት አንችልም። የባህር በር ከፈለክ ጅቡቲም ሆነ ሌላ ሀገር በሰላማዊ መንገዳን አጥንተህና የሚያሳምን የዲፕሎማሲ ስራ ሰርተ መሆን አለበት። በውስጥም በውጭም ግራ ቀኙን አይተን የምትወስነው። ከኤርትራ ጋር የተደረገው ስምምነት ለጠቅላይ ሚኒስትር አብይ አህመድ የኖቤል ሰላም ሽልማት ያስገኘ ብቻ ሳይሆን የሁለቱን ሀገሮች ግንኙነት ያሻሻለ አጋጣሚ ነበር። በጊዜው ኤርትራውያን አሰብን ለመስጠት ዝግጁ የሆኑበት ሁኔታ ተፈጥሮም ነበር። በስምምነት በተቋጠረ መንገድ ወደቡን ለመስጠት እኛ አልምተን እንድንጠቀምበት ለማድረግ ለምን አልተቻለም የሚለው ጉዳይ መጠየቅ አለበት። በኬንያ በኩልም ቢሆን በሞምባሳና በሌሎች ወደቦች ለመጠቀም መንገድና ሌላም መሰረተ ልማት መገንባት ከጀመረ ቆየ። ይህ ምን ደረጃ እንደደረሰም መጠየቅ አለበት። አሁን ከዚህ አልፈን ያውም ከተገነጠለች የዓለም መንግስታት ካላወቋት፣ እንዲሁም ራሱ የሶማሊያ መንግስት የኔ ግዛት ናት ከሚላት አገር ጋር ሄዶ ስለ ባህር በር መወያየቱ በእኔ ግምት ተገቢ አይደለም። ለመንግስት አክብሮት አለኝ። ሆኖም ይህ ትክክለኛ የዲፕሎማሲ አሰራር አይደለም። ይህን ነገር ለመንግስት ያማከሩ ሰዎችም ቢሆኑ ለአገር ሰላምና አንድነት በማሰብ ያደረጉት አይመስለኝም። የኢትዮጵያ መንግስት በዚህ ጉዳይ የተነሳ ጸባጫሪ ተደርጎ እንዲታይ ከማድረግ በዘለለ የኢትዮጵያን ክብርና ተቀባይነት የሚጎዳ ውጤት ሊኖረው ይችላል። አርጌሳም ካስፈለገ መንግስት ብለን ካወቅነው የሶማሊያ መንግስት ጋር በመነጋገር መፍትሄ መፈለግ ይቻላል። የኢትዮጵያ አንድ ክልል ልገንጠል ቢልና ሶማሊያ፣ ኬንያ ወይም ሱዳን እውቅና እንስጠው ቢሉ በእኛ ላይ የሚፈጥረው ተጽዕኖ ቀላል አይደለም። ስለዚህ አሁን ፍጥጫውን ያመጣው የስምምነት ጉዳይም ስህተት ነው ላለው። ለምሳሌ በሱዳን በዚህ ወቅት ከባድ ጦርነት በመደረግ ላይ ነው። ሁለቱ ኃይሎች ጎራ ለይተው እየተዋጉ አገር እያወደሙ ነው። ኢትዮጵያ ድሮ ኢትዮጵያ ብትሆን ኖሮ ሱዳኖችን መሸምገል ነበረባት። ነገር ግን ከዚያ ይልቅ አሁን ኢትዮጵያ ካለች አንሸማገልም የሚሉ ኃይሎች በአካባቢያችን እየተፈጠሩ ነው። ይህ ደግሞ የምንይዘው የምንጨብጠውን ባጣ የዲፕሎማሲ ስራ የተፈጠረ ችግር ነው። ከኬንያ ጋር ችግር አለብን። ኦነግ በሙሉ ኬንያ ሰፍሯል። በቀደም ኢጋድ ስብሰባ ነበር። ኢትዮጵያ ግን አልሄድም ብላ ቀርታለች። ኢትዮጵያ በስብሰባው ተገኝታ የራሷን አቋም ከማንጸባረቅና ሌሎችን ሞግቶ ለማሳመን ከመሞከር ይልቅ አልገኝም ብላ ቀርታለች። ይህ የዲፕሎማሲ ስህተት ነው። ጋዜጠኛ፣ የምስራቅ አፍሪካ ቀጠናን የጂኦፖለቲካ ከባቢ አየር ሁለት ነገሮች እንደሚበይኑት ይወሳል። የቀይ ባህርና የአባይ ጂኦፖለቲካ ወሳኞቹ ናቸው ይባላል። ከዚህ በተጨማሪ ቀጠናውን ተጽዕኖ ውስጥ የከተቱ ጉዳዮች ምንድን ናቸው? ዶክተር ፍስሐ፣ አባይን ችግር የምናደርገው እኛው ነን እንጂ ሌላው አይደለም። መለስ ዜናዊም በዚህ ላይ አደንቀዋለሁ። የዓለም መንግስታት ባትረዱኝም የኢትዮጵያ ሕዝብ ይገነባዋል ብሎ ታላቁ ህዳሴ ግድብን ጀምሮታል። በየጊዜው ፉከራና ዛቻ ቢመጣ ማስቀጥሎታል። ሆኖም ህዝቡ አባይ አባይ እንዲል የሚደረገው ለፖለቲካ አቅጣጫ ማስለወጫ መሆኑ ግልጽ ነው። ሁሉም አባይ አባይ ሲል መሰረታዊ ሀገር ችግሮች በዚያ ይረሳሉ። የመንግስቱ ዘመንን የውስጥ ፖለቲካ ያረገበለት የሶማሊያ ወረራ ነበር። የመለስ ዜናዊን ዘመን የውስጥ ፖለቲካ ያሰከነው ደግሞ አንዱ የባድመ ወረራ ነበር። በአገሪቱ ትልቅ ውጥረት በነበረ ጊዜ ኢሳያስ አፈወርቂ ድንገት ዘሎ ድንበር ሲወር እሱ ነው አገራችንን ለዚህ የዳረገ ተብሎ ሁሉም በአንድነት ሊዘምት ተነሳ። አሁንም ቢሆን በውስጥ የተፈጠረው የፋኖ የኦነግ ሸኔና የሌሎችም ችግሮች አሉ። እነዚህን ችግሮች ለማርገብ አባይን እንዲሁም ቀይ ባህርን ለማስተንፈሻነት የመጠቀም ዝንባሌ ሊኖር ይችላል። ለምሳሌ ቀይ ባህር ይባላል። ነገር ግን ቀይ ባህር ምንድን ነው የሚያደርግልን? ቀይ ባህር ሳይሆን ቀይ ሽንኩርት ነው የሚያስፈልገን ያሉ አሉ።
ያለ ቀይ ባህር ይህ ሁሉ ህንፃ ሲገነባና ኢኮኖሚው ሲያድግ አይተናል። ቀይ ባህር በሌለ ጊዜ የሽንኩርት መዘዋወር ችግርም አልነበረም። ኢኮኖሚስት አይደለሁም። እንዲያውም ምጽዋና አሰብን ካጣን በኋላ ኢኮኖሚ ማደጉን መታዘብ ይቻላል። በግሌ ቀይ ባህር አያስፈልገንም አልልም። ሆኖም መቅደም ያለበት ፈረስ ወይስ ጋሪ የሚለው መጠየቅ አለበት። መጀመሪያ አገር ውስጥ ሰላምን መስረተ ህዝብህን አንድ አድርገና ውስጣዊ አቅምህን አጠናክረ ነው የባህር በር መጠየቅ ያለብህ። ስትጠይቅም ቢሆን በቂ ጥናትና ውጤታማ የዲፕሎማሲ ስራ ሰርተ መሆን አለበት። ይህን ካደረክ በኋላ የጦር ብቻ ሳይሆን የህዝብም ድጋፍ ይኖራል። በነገራችን ላይ ወታደራዊ ጥንካሬ ያለ ህዝብ ድጋፍ አይመጣም። እኔ ወታደር ነበርኩና አውቀዋለሁ። ወታደር ጠንካራ የሚሆነው ህዝብ ሲደግፍ ነው። ወታደር ከሰማይ አይወርድም፣ ከህዝብ ውስጥ የሚወጣ ነው። ማዕረግ ስለኮለኮልኩለት ወታደር ጠንካራ አይሆንም። ከልቡ አገሬ ብሎ የሚዋጋ ወታደር መፍጠር ያስፈልጋል። ዘምቼ ስመለስ ህዝቤ ወይም አካባቢ ይቀበለኛል ብሎ የሚተማመን ወታደር መፍጠር አለብህ። እኛ ለምሳሌ ኮንጎ ሄደን ነበር። ከኮንጎ በተመለስን ጊዜ በየቡና ቤቱ የሚከፍልልንን ሰው አናውቅም ነበር። ህዝቡ ለወታደሩ ፍቅር ይሰጥ ነበር። ያን ጊዜ አገሪቱ በኢኮኖሚም የጠነከረች ወታደሩም የህዝብ ድጋፍ ስለነበረው ነው። እኛ 120 ሚሊዮን ህዝብ ሊኖረን ይችላል። እስራኤል ግን ከእኛም ሆነ ዙሪያን ከከበቧት አረቦች አንጻር ስትታይ በእጅጉ ትንሽ አገር ናት። ሆኖም እስራኤል ከልብ አገሬ ብሎ የሚፋለም ወታደሮችን መፍጠር በመቻሏ ሊያጠፏት የተነሱ ኃይሎችን ተፋልማ መኖር ችላለች። ብዙ ህዝብ አለህ ማለት ወታደራዊ ጥንካሬ አለህ ማለት አይደለም። ህዝብ ቢበዛም መንጋ ነው። ከበዛው ህዝብ ውስጥ ሊዋጋ የሚችለው ውስን ነው። ወታደራዊ ጥንካሬ ደግሞ ያለ ኢኮኖሚ ጥንካሬም የሚታሰብ አይደለም። ሁለቱም ኖሮ ደግሞ የህዝብ ድጋፍ ከሌለህ ወታደራዊ ጥንካሬ ሊረጋገጥ አይችልም። ወደ ዋናው ቁም ነገር ስመለስ የቀይ ባህር ጉዳይ አሁን ባለንበት ሀገራዊ ሁኔታ ለፖለቲካ ትርፍ ካልሆነ በስተቀር የሚያመጣልን ነገር የለም። አባይን በተመለከተም ቢሆን ጉዳይ ማድረግ የለብንም። ግድቡ ሳይገነባም ሆነ ተገንብቶም ግብጾቹ ከዚያ ላይ አይናቸውን አይነቅሉም። ውሃው ህይወታቸው ነውና ወታደራዊ ጥበቃ የሚያስፈልገውን ወታደራዊ ጥበቃ ልናደርግለት ይገባል። የፖለቲካ ጉዳዮቻችንንም በፖለቲካው መፍታት አስፈላጊ ነው። ከዚህ ውጭ እነዚህን አጀንዳዎች ለጥጠን ፖለቲካዊ ማድረግ የለብንም። የህዳሴ ግድቡ ራሱን ይጠብቃል። ላፍርስ ቢሉ ሱዳኖቹ በጎርፍ ይጠረጋሉ። ከተፈለገ ደግሞ እዚያም ቤት እሳት አለ። መንግስቱ ኃይለማርያም ዚያድ ባሬ እንደተበቀለው ተሽሎክልከን አስዋን ግድብን ማፈንዳትም እንችላለን። ስለዚህ የቀይ ባህር ወይም የአባይ ጉዳይ የሚባሉ አጀንዳዎችን ለጥጠን ዋና የፖለቲካ ጉዳዮች አናድርጋቸው።